አሁን በሽግግሩ ውስጥ ያለው ሚዲያ ገንቢ ሚና ተጫውቷል የሚል እምነት የለኝም። ግለሰቦችን ስም በማጥፋት የተወሰኑ ህብረተሰቦችን ከፍ በማድረግ ሌላውን በማንቋሸሽና በማጥላላት አንዱን የፖለቲካ አስተሳሰብ ሰማይ ጥግ ላይ በማድረስ ሌላውን ደግሞ እንዳይሸጥ እንዳይለወጥ አድርገው እስከ መሳደብ የሚደርሱ ሚዲያዎች አሉ። ይቅርታ ይደረግልኝና እሷ የምትመራው ሚዲያ ለእኔ አንዱ ነው። በእኔ ላይ ለምሳሌ አንድ ጊዜ የኦሮሞ ድርጅቶች በጋራ መግለጫ ሰጠን። ያንን መግለጫ እኔ አነበብኩ። እሷ የምትመራው ሚዲያ ያቀረበው ሁላችሁ ሰምታችሁታል፣ በደንብ ተከታትላችኋል። ያንን ሌሎች የኦሮሞ ድርጅቶች እንዳቀረቡት ሳይሆን እኔ ራሴ ጽፌ ለብቻዬ አፍልቄ የጻፍኩትና የራሴ አቋም ተደርጎ ከአንድ ወር በላይ ዘመቻ ተደርጎብኛል። ይሄ ነው ሚዲያ፣ እውነተኛ ሚዲያ ማለት ይህንን። ተገቢ አይደለም ስሜ ዝናዬ በከንቱ ጥላሸት ተቀብቷል። ለዚህ አስተያየት እንድሰጥ ይፈቀድልኝ ብዬ ቢሮዋ ድረስ ሄጄ ጠይቄያለሁ። ማመልከቻም አስገብቻለሁ፣ ኮፒውንም ይዣለሁ በእጄ። ግን ሊረዱኝ አልፈለጉ። ይሄ ነው ሚዲያ፣ ግለሰቦችን እንደፈለጉ አድርገው ከትውልድ ስፍራዬ ጀምሮ ከዘሬ ጀምሮ ደደብ ሆኜ ዩኒቨርሲቲ ማስተምር መሆኔ ሳይቀር ያ ሁሉ ተዘምቶብኝ ራሴን እንድከላከል አንድ ደቂቃ አልተሰጠኝም። ይሄ ነው ሚዲያ ማለት። ስለዚህ አሁንም አፍራሽ ሚዲያዎች አሉ ለሀገር የማይሆኑ። ይህን በማድረግ እኔን አይደለም የሚመቱት፣ የኤዲቶሪያል ፖሊሲ አድርገው እኔን የሚከተለኝን ህዝብ ነው የሚያጠቁት። ይሄ እውነት ነው። ስለዚህ እንዲህ አይነት ሚዲያ እንደነበረና ዛሬም እንዳለ ዛሬም እንዳልተመለሱ ባለፈው ጊዜ ለመጨረሻ ጊዜ ያስተላለፉትን እንደውም ፍርድ ቤት ለመውሰድ ከዩቲዩብ ላይ እንደገና ዳውንሎድ አድርጌ ፍርድ ቤት ለማቅረብ ሞክሬ አንስተውታል። ያንም ባገኝ ኖሮ ጥሩ ነበር እውነት ለመናገር።